እዙይ ማይክሮፎን ሚዲያ እዩ። ጤና ይስጥልኝ፣ እንደምን ዋላችሁ፣ እንደምን አደራችሁ። ሰላም ሰላም፣ በመላው ዓለም ላይ ያላችሁ አድማጮቻችን ሰላም ለእናንተ ይሁን። ይህ ማይክሮፎን ሚዲያ ነው። ለማይክሮፎን ሚዲያ አዳዲስ የሆናችሁ ደግሞ እንኳን ደህና መጣችሁ እያልን የሁል ጊዜ አድማጮች የቤተሰባችን አካል ሆናችሁ እንድትቀጥሉ እየጋበዝን፣ ለዛሬ ደግሞ ሰብስክራይብ ያላደረጋችሁ ሰብስክራይብ፣ ላይክ እና ሼር ማድረግ አትርሱ እያልን እናስታውሳችኋለን። አድማጮች እንግዲህ ይህንን ካልን ወደሚቀጥለው ያዘጋጀነው ጠራጠር ያሉ ዜናዎች አሉ፣ ወደዛ ላሳልፋችሁ። እንግዲህ ሰሞኑን ሰፊ የሚባለውን የአማራ ክልል በትግራይ መከላከያ ኃይል ቁጥጥር ስር እየዋለ እንደሆነ ሰምታችኋል፣ ስንዘግብ ሰንብተናል። ይኸውም ከሰቆጣ ጀምሮ እስከ አምደ ወርቅ አሁን ደግሞ የዋግሁምራ ዞን ተሻግሮ ወደ ኢብና ደቡብ ጎንደር ደርሰዋል ያለው የትግራይ መከላከያ ኃይል በተለይ አምደ ወርቅ ላይ በብዛት የተፈራ ማሞ ሰራዊት እዛ ተሰብስቦ ነበር። እዛ እንዳልነበረ ደምስሰው ባረውታል። እዛ የደነገጡት ደግሞ አሁን ምንድን ነው ያደረጉት? ወደ ኢብናት የሚወስደው ወይ ደግሞ ወደ ባህር ዳር የሚወስደውን መንገድ ትልቅ ድልድይ ነበረ፣ በፍርሃት እንደገና ሰብረውታል። ይህንን ነው ስራቸው። እነሱ ሲፈሩ ሲሸሹ ልክ የተከዘ ወንዝ ድልድዮች እንደሰበሯቸው ወደ ምዕራብ ትግራይ የሚወስደውን አሁን ደግሞ ወደ አዲስ ዘመን ባህር ዳርና ጎንደር መካከል ላይ የሚገኘው አውራ ጎዳና A3 ሃይዌይ የሚባለው ወደዛ እየተቃረቡ ስለሄዱ ድልድዩን እየሰበሩት ነው ያሉት እነ ተፈራ ማሞ ጀግና ነኝ፣ ትግራይን በሙሉ ተቆጣጠሬ ትልቅ ኢምፓየር አደርጋለሁ፣ እንዳውም ኤርትራም ጭምር ያለ መሳሪያ እንገዛቸዋለን ብሎ ሲናገር የነበረ ኢትዮጵያን ለመምራት ከፍተኛ የሆነ ፍላጎትና ምኞት እንደ አብይ አህመድ ያለው ሰው ነው። በዚህም ብዙ ችግር ገጥሞታል። እስር ቤት ከአንድም ሁለት ጊዜ ገብተዋል፣ ተማርከዋል፣ ብዙ ነገር አሳልፈዋል። አሁን ደግሞ ጀግና የሌለው ጀግና ለመፍጠር የማያደርገው ነገር የለምና የአማራ ህዝብ ጀግና ነህና ብለው ከእስር ቤት አውጥተው ነፃ አውጠን ብለውት ነበረ። እንኳን ለእነሱ ነፃ ሊያወጣ ይቅርና አጃቢዎቹን እንኳን ይዟቸው ሊሄድ አልቻለም። ጥሏቸው ነው ፈርጦጦ ሄደ ያለው ድልድይ እየሰበረ። ይህንን እያልኩኝ አማራ ክልል ስል በጣም እየከበደኝ ነው። እውነት ለመናገር አማራ ክልል ተብሎ ያለው አሁን ንጹህ አማራ ነው የሚባለው ይሄ ሸዋ ውስጥ ያለውን ትንሽ ደግሞ ጎንደር አካባቢ እንጂ ሌላው በሙሉ ሌላ ብሔር በአማራ ስም ተጨፍልቆ ለመቶ ዓመት የተገዛ ህዝብ ነው እዛ ያለ። በአማራ ክልል ውስጥ የሚኖረው አማራ 10% አሁን ሰፊ ቦታ የሚይዘው የአገው መሬት ነው። ዋግ የሚሉትን እሱ ደግሞ ሙሉ ለሙሉ ተቆጣጥሮታል ያለው የአገው ነጻነት ግንባር። ለዚህም ትናንትና ደብዳቤ ጽፌያለሁ ወደ ተባበሩት መንግስታት እያለ ነው አዲስ አበባ ወደሚገኘው ቢሮቸው፣ ህዝቤ የሚኖርበት ቦታ ነጻ አውጥቻለሁ፣ ግን ልክ እንደ ትግራይ ህዝብ በረሃብ እንዲያል የክልሉ መንግስትና ፌዴራል መንግስት ሁሉን ነገር ዘግቶም ውሃ፣ መብራት፣ ምግብ እንዳይገባ አድርጎ እየተራቡና በረሃብም ሊያልቁብኝ ስለሆነ እርዳታ ይላክልኝ ብሎ የአገው ነጻነት ግንባር ደብዳቤ ጽፈዋል። ሁነን ለመናገር ይገባቸዋል። ያለ ታሪካቸው ባለ ታሪክ ሆኖ አማራ እየተባለ የሚጠራ የነበረውን ያ ሁሉ በብዛትም በእውቀትም ታሪክም ያለው የአገው ህዝብ ማንነቱን እንዲጠላ እኔ እኮ በጣም የሚገርመኝ እኮ ነው። ማንነትህን እንድትጠላ እኮ እያረጉ ሲገዙ የነበሩትን ነው አሁን ደግፈ ላይታችን ምትለ ያለው ይሄ ነጻነት ያመጣልህን ህገ መንግስት ቀደህ ለመጣል ሞክሮ ያለው በተለይ ደቡቦቹ እኔ በጣም የሚገርመኝ እኔ አሁን በልጅነቴ ጊዜ ከወላይታና ከከምባታ ከሀዲያ ሂደው በምኒልክ ታፍሰው የመጡ ሴቶቹም ወንዶቹም ልክ እንደ እቃ እየተገዙ እየተሸጡ ይሰሩ እንደነበረ በተለይ ጎንደር አካባቢ እያመጡ እንደ እቃ ይሸጧቸው እንደነበረ ነው የማውቀው። በባርነት ውስጥ አስገብተው የነበረ ህዝብ ነው። ማንነቱ እንዲጠላ አህያ እየተባለ ይጠራ የነበረ ነው። ግም እየተባለ ይጠራ የነበረ ህዝብ ምኑን ደግፈህ ነው ይህንን ተመልሶ እንደዛ እንዲመጣልህና እንዴት አድርገህ ነው የምትደግፈው? ታሪካዊ ጠላትና ታሪካዊ ወዳጅ የሚባል ነገር እኮ አለ። አንደኛ ነገር ቋሚ የሆነ ፍሬንድሺፕ የለም፣ ግን ታሪካዊ ጠላትህን ግን አትረሳው። የራስህን ቦታ መሬትህን ወስዶ ጭሰኛ አድርጎ አንተንም ሁሉንም ነገር ቀምቶ ዘበኛ የሚያደርግህን ህዝብ ጋር ወግነህ ይህንን መብት የሰጥህን በባህል በቋንቋህ እንድትማር በባህልህ እንድትኮራ በማንነትህ ልጆችህንም ስማቸውንም በቋንቋህ አድርገህ እንድታወጣ የራስህን መከላከያ የራስህን ባንዲራ የራስህን ክልል እንዲኖርህ ያደረገውን ህገ መንግስት ሊቀደድ ተዘጋጅቶ እያለ ከእሱ ጋር ከዚህ ከሚቀደውና ቀደድ ከሚፈልጉትን የሚስማማውን ሰው ጋር ወግነህ ስትሮጥ እኔ በጣም ይገርመኛል። አሁን ወደ ተነሳንበት ወደ አገው ነጻነት ግንባር እንሂድና አገው ነጻነት ግንባር ትልቅ ስራ እየሰራ ነው ያለው። ህዝቡ እያደራጀ ነው ያለው። መርጦው ራሳቸው አስተዳደሪያቸው እንዲያደርጉ ነው እሱ መድቦ። በዚህ ትተዳደራለህ አይልም። ከዛው ከህዝቡ ከመሃሉ ማን እንዲያስተዳድርህ ነው የምትፈልገው? እገሌ ነው በቃ የመረጡትን ያስተዳድራል። ይህንን ነው የሚካሄደው ያለው። ይህንን ነው ዲሞክራሲ ማለት። ይህንን በቋንቋው እንዲማር እንዲደረግ ነው የሚፈልገው። እንኳን ቋንቋ ይቅርና ላሊበላ ቤተክርስቲያኖችን የሰራ እጅ እኮ ነው። ወላጆቻቸው ነው የሰሩት
የአገው ህዝብ ነው የሰራው። ከዛ ደግሞ ቀማንት አለ፣ ሰፊና ለም መሬት ያለ ተዘርፎ ተወሮ ልክ የትግራይ ህዝብ እንደተደረገ የቀማንት ደግሞ የአቦ ሙሉ እነመተማ ዘርፈው የአማራ ክልል ነው የሚሉት ያሉት የቀማንት ቦታ ነው። ስንት መከራና ስንት ችግር ሲደርስበት የነበረ ነው። እዛ ፈላሻ እያሉ የሚያስቸግሩት ነበረ። እነሱ እያባረሩ በረሃ ገደል ላይ እንዲኖሩ አድርጓቸው ነበር። እድሜ ለእስራኤል ወደ እስራኤል ሙቭ አድርገው እዛ እየኖሩ ነው ያሉት። ሌላው ደግሞ በወሎ የኦሮሞ ህዝብ አለ በብዛት በጣም ብዙ የሚባለው ማህበረሰብ አማራ ክልል ውስጥ ውጊያው ግንባር ላይ ስወስዳችሁ የትግራይ መከላከያ ኃይል አሁን ባህር ዳርና ጎንደር የሚገናኙበትን ሃይወይ አዲስ ዘመን የተባለ ከተማ ውስጥ ለመግባት በጣም ትንሽ ኪሎ ሜትር ነው የቀረው። የወደቀ የወረደ መንግስት ነው ደግፋችሁ ሆይ ያላችሁ የምትወጡ ያላችሁ የፈለገ መሳሪያና የፈለገ ታንክና መድፍ አሸክመህ ብትልከው ፍላጎት ከሌለው ለምንድን ነው የምዋጋው ለምንድን ነው የምመተው ብሎ የሚጠይቅ ከሆነ በኋላው ደግሞ የሻዕቢያ የሚጨፈጭፈው ከሆነ ያለው ንብረት ደግሞ እየቀማ ወደ ኤርትራ የሚልክበት ከሆነ ለምን ብሎ ነው የሚዋጋው? የኤርትራ ሰራዊት እኮ እየዘረፈ ነው ያለው። ጥቅም ያለው ነገር ሁሉ እኮ ዘርፎ ወደ ኤርትራ ነው የሚልከው። ሴቶቹን እየደፈረ ነው ያለው ልክ ትግራይ ውስጥ እንዳደረጉት። እና አሁንም ደግሜ ደጋግሜ በተለይ ለኦሮሞ ህዝብ ማስታወስ የምፈልገው የኦሮሞ ህዝብ በጣም ሁሉ ነገር የተሟላ ሁሉ ነገር ያለው ክልል አለ። በልማት ለም የሆነ ቦታ አለ። ቡናው ያንተ ነው፣ ወርቁ ያንተ ነው፣ ሰፋፊ ለም መሬቱ ያንተ ነው፣ ውሃ ያለበት ቦታ ያንተ ነው፣ ፊንፊኔ ያንተ ነች። ይሄ ሁሉ እያለህ አሁንም ጥቂቶች ያንተ ዘር ሆነው ግን የእነሱ ተላላኪ የሆኑ ሰዎች እየሸጡህ ነው ያሉት። ተታገል፣ መስዋዕት ለመሆን ወስን፣ ከኦሮሞ ነጻነት ግንባር ጋር አብረህ ውጣ። በጣም ተጠናክሮ የሚመጣ ሊደግፍህ የሚፈልግ የትግራይ መከላከያ ኃይል አለ። ለሱ ወገንተኛ ሁን፣ ተነስተ ወደ ትግራይ ሂድ፣ ወይ ደግሞ እዛ አካባቢ ላይ ያለውን ጠላት ምታ። አንድ ከተማ ነጻ አውጣ። ምንድን ነው የምታደርግ ያለው? ይህ ህግ መንግስት እንቀይረዋለን ካሉ እኮ የመጀመሪያ የሚያደርጉት የመሬት ፖሊሲ ነው። መሬት በሙሉ ድሮ እንደነበረ በባለቤቶቹ በሚሏቸው ድሮ ዘርፈው ይዘውት የነበረ በአማሮቹ እንዲያዝ ነው የሚፈለገው። ኦሮሚያ የሚባል ደግሞ አይኖርም። ተቆራርጦ 10 ክፍለ ሀገር ላይ ያረጉታል። ጅማ፣ ሸዋ፣ አርሲ፣ ቦረና፣ ሐረር እየተባለ ይቆራረጣል ከሌላ ብሔር ብሔረሰብ ጋር። ስለዚህ በቋንቋ አትማርም፣ የራስ ባንዲራ አይኖርህም፣ የራስ ሰራዊት አይኖርህም፣ የራስህን ባህልና ወግህንም ሁሉ ይጠፋል። ያ ሁሉ ታሪካዊ የሆነ ወግህን እንደ አባገዳ የመሰለን ታበለጽገው እንድታዳብረው እንድትኮራበት አይፈልግህም። ሁል ጊዜ አጎንብሰህ አቀርቀረህ በድሮ በሚሰድብህ በነበረውን ነገር እያስታወሰ እንድትኖር ነው የሚፈልግህ። እና ይሄንን ለሚያደርግህ እንዴት አድርገህ ትደግፋለህ? ደቡብ ደግሞ እንዳልኩት እነዚህ አነስተኛ የተባሉ ብሔር ብሔረሰቦች ከጥቅም ውጭ ያደረጋቸው ማን እንደሆነ ያውቃሉ። አሁን ይልቁንስ የራስህን ስቴት አድርገህ ህዝብህን በባህልና በጣም የበለጸገ ትልቅ የሆነ አስተዳደር የነበራቸው ነው። ልክ ኦሮሚያ አባገዳ እንደነበረ ወላይታም ልክ እንደዚያ ነበረ። ጅማም እነ ጅማ አባጅፋር በጣም ያደገና ብዙ አሰራር የነበረው ህዝብ። ይህንን እወቀው፣ ታሪካዊ ጠላትህን ማን እንደሆነ እወቀው። የሚሉህን አትስማ። የውሸት ትርክት የትግራይ ቲፒኤልኤፍ እንዲህ አርጓል የሚሉትን አትስማ። ምክንያቱም ቲፒኤልኤፍ አይደለም የራስህ የኦሮሞ ልጆች ናቸው። በኦህዴድ ሆን አሁን ስል ሜልክ ቤተ መንግስት ውስጥ ያሉት ኦህዴድ እያሉ ማቸውን የቀየሩት እንጂ ማንነታቸው አልተቀየረም። እነሱን ሲጨፈጭፉ የነበረ እነሱን በየእስር ቤቱ ሲከዝኑ የነበረ አማራ የተደረገ ነው በአደን ነው። እነዚህ ሁሉ ደግሞ አሉ ስልጣን ላይ። ስለዚህ አትሞኝ። ለራስህ የሚሆንህን የኦሮሞ ነጻነት ግንባር አርሚ ያለ ከእሱ ጋር ተባብረህ ተነስተህ ሆብለህ ሰላማዊ ሰልፍን አድርገህ መገልበጥ ትችላለህ ነው። ህዝብ አብሮ ከወጣ ማንም ሊያቆመው አይችልም። አራነት ማንም ጠበኛ ታጥቀህ እኮ አይደለም የኢህአደግን መንግስት ያወረድኩ። ተነስተህ ሆብለህ አልገዛም አይሆንም ብለህ ስለተነሳህ ነው። እንደዛ ማድረግ ትችላለህ እኮ ይህ ቃለ መሐላ ከመፈጸሙ በፊት ይህቺ መስከረም 24 ከማድረጉ በፊት እያልኩኝ ጥሩ ነገር እናስብ፣ ትልቁን ነገር እንይ። እስከሚቀጥለው ጊዜ ሰላም፣ ደህና ዋሉ፣ ደህና ደሩ፣ ቻው።